ሚሊየን እንጀራ በሰዓት ማምረት ይቻላል። ህዝቡ ሳይወድ በግድ ወደ አዲስ ቴክኖሎጂ ወደ አኛሽ ክፍለ ዘመን ይመጣል እና የቤቱ ሂዶ የጋገረ የማይበላበት ጊዜ ሊመጣ ነው። አንዱ እንጀራ ካንዱ እንጀራ እኩል ነው። ለምሳሌ አዲስ አበባ ሆነ ወይም ጅማ ወይም ድሬዳዋ ብትበላው እንጀራው ኮንሲስተንሲው አንድ አይነት ነው። ለዚህ ስራ ብዙ ታይሜን ኢንቨስት አድርጌ ነው የሰራሁት። ለሌላ ካምፓኒ ነው ፓርት ታይም ብሰራ ብዙ ገንዘብ አገኛለሁ፣ ግን ያ ሁሉ አንገብጋቢ አይደለም። 85% ገጠሬ ገበሬ ነዋሪ ያሏት ሀገራችን ህዝቧ ለኤነርጂ ምንጭነት የሚጠቀሙት ታዳሽ የተፈጥሮ ሀብቶችን ነው። የሰው ልጆች ፍላጎት ምንጊዜም እያሻቀበ ነው የሚሄደው። በስግብግብነትና አርቆን አስተዋይነት በጎደለው ግዴለሽነት የተፈጥሮ ሀብታችን በመጨፍጨፉ ለአየር መዛባት፣ ለመሬት መራቆትና ለነዳጅ ፍጆታ እጥረት ተዳርገናል። ድህነት፣ ድርቅ፣ ረሃብ እየተፈራረቁ ህዝቡን እየሸነቆጡት ባለበት ወቅት ምሁሩ በሙያ ይህንን ለመቀልበስ የሚያደርገው ጥረትን እልል ብለን ልንቀበል ብሎም ልንደግፈው ይገባል። ከላይ ላለው ማድረጃ መንቀስ ቢያስፈልግ የኢንጂነር ዋሴን ሙልጌታ ስራ ቀዳሚ ማድረግ ነው።